አሰቃያት አሰቃያት የማ ቤተሰብ ነች እሷ ጀናት ኦኬ ማማ እርሶ ልጆት ነች የታላቅ ወንድሞ ልጅ ነች ኦኬ ያሰቃያታል ሰይጣን ባንተ በኩል እንግዲህ ታምር ይሰራል ኢየሱስ አምናለሁ ጌታ ሃሌሉያ አምናለሁ እዚህ ጋር ሆኖ አንተ ልጆቿን ያሰቃየ ቤት ውስጥ እንዳይቀመጡ መታረክ ወጋሎ ዛሬ በኢየሱስ በሰይፍ ነው አይታችሁ አይታ ነው በቴሌቪዥን አይታ ወከነ ነው ሰይተቀበለ ሰይፍ እሷ ማካሰበይ 3 አመቷ ነው 3 አመቷ ግን እንድትመጣ አልፈልክም አንተ እንዴት ለምን አልፈልክም አዋ ዛሬ ግን ብሬታ ማካ ተወታርካ ልጆቼ ውልቅ እግዚአብሔር ለማለውና ወጣ ኦኬ ማማ አምኖ ነው የመጡት እርሶ አቤት አምኖ መጡ አምን አምናለሁ ነፃ ይወጣል ብሎ ነፃ ትወጣለች ብሎ እኔን ከካንሰር አይደለ ፈወሰኝ እዚ ከካንሰር ስለተፈወሰ ፈወሰኝ እዚ አዎ እዚ እዚ አዎ እዚ ስለዚህ እርሶ አመኑ አምኖ መጡ ማለት ነው አምናለሁ በላውን አምናለሁ ማሚ አምነዋል በጌታ በኢየሱስም ልቀቅና ሄድ አለልታ ጭብጨባ ለኢየሱስ ለለ ከብረ ንገስ እንዳልን ንክሰ የምሰጥ ሁሉ ያንስብሃ የምሰጥ ሁሉ ያንስብሃ ሽቃላት ባወራ ቀኔ ለለታ ያንተ ክብ ያንተ ልል ሃሌሉያ ማሚ ደስ አለሽ ወይ ደስ አለሽ በጣም በጣም የወንድምሽ ልጅ የወንድምሽ ልጅ ተፈታለች እንኳን ደስ አለሽ አሜን አንቺ እዚ ከካንሰር ተፈውሰሻል አሜን ምስክርነት ሰጥተሻል አይደል ከዚህ በፊት አዎ መስክረው መስክረው መስክረዋል ከካንሰር ነው ፈወሰኝ ኢየሱስ ይባረክ ከካንሰር ዛሬ ኢየሱስ ክርስቶስ ከካንሰር ፈውሷት አሁን ደሞ የወንድሟን ልጅ ይሄው እዚ እግዚአብሔር አምላክ ታላቅ ነገር አረጋልሽ አንቺ እቴ አሜን ልጆች አሉሽ ወንዶች አንድ ወንድ ልጅ አለ እ አንድ ወንድ ልጅ ወንድ ኦኬ አስቸጋሪ ሰው ያለው አስቸጋሪ ልጆች ያለው እነት ነው ሁሉም ተክላለ እ ጌታን አመስግኚ አሜን እግዚአብሔር አምላክ ያንን መንፈስ ከላይሽ ላይ አውጥቷል አሜን እኚህን እናት እቀፈያቸው ጌታ ፈውሶሻል ክብር ለኢየሱስ ይሁን አሜን ምንድነው ያረካትችን አንገላታት አሰቃያት ይዛ እድናለሁ ብላ ተዳሯን ኩላሊቷን ማጸሯን አበሰበስ ነው አበሰበሳችሁ ቤቷን ሰርታ እንዳገባበት ኦኬ ሱቋን ሁሉ በግርግና ረግን ባዶን አስቀረናት አስራ አራት አመት ሆነ እድሜ ነው ያዝና ዘመኗ አስራ አራት አመት ሙሉ ላይ ተቀምጣ አስራ አራት አመት ሆነ ዘመኗን ተጠቀምንበት
በጌታ በኢየሱስ ክርስቶስም ዛሬ ግን እሷን ግን ኩላሊቷን ይዛል ኩላሊቷን ማዘኑን ከውጭ ሀገር ማስገባና ታበስብሰ ስማ አሁን እዚ ኩላሊት ላይ ሰውነቷ ላይ ተቀላላ ያስቀመጥከውን በሽታ በጨረቃ የሰራ ሰውነቷን ሁሉ በሽተኛ ያረክ ሰዓት አልቋል 4 ነጥብ ልቀቃትና ሂድ እልልታ ጥጣባ ለኢየሱስ ክብር Thank you Jesus. እቴ ኬታ ገር መጣሽ? ነይስቲ ማን ነው ስምሽ? አያልሽ አያልሽ ኬታ ገር ነው መጣሽው? ከኢትዮጵያ ከኢትዮጵያ ኦኬ ኩላሊትሽን ያምሻል እንዴ? አዎ ጠጠር ነው ተብዬ ነው ከውጪ የመጣሁት። የት ሀገር ነበርሽ? ዱባይ ነበርኩ። ከዛ ጠጠር ነው ተብሎ ከዛ መጣሽ? አዎ። ኢየሱስ ክርስቶስ ፈውሶሻል? አሜን አሜን አሜን። ከፈች እስቲ አፍሽን። የእግዚአብሔር መንፈስ ገባ ጠጠሩ ይወጣል። የት እንደገባ አይታወቅም። ተፈውሰሻል ነፃነሽ። እግዚአብሔርን አመስግኚ ደስ ይያለሽ እጂ። ኢየሱስ ክርስቶስ ጌታ ነው። ከማጋን የመጣችሁ እቺ እቴ ምንሽ ነች? እኔና መንገድ ላይ ነው የተገናኘነው። ቴላንድ ላይ ነን። የአራት ወር እርግዝና አለባት። ማስወረድ አለብሽ ካልሆነ ትሞቻለሽ ተብሎ ወረቀት ተሰጣታል። እ? ምን አረካት? ቀናብል እሳት ይብላ በጌታ በኢየሱስ ክርስቶስም። ማህፀን ውስጥ ያለው ልጅ ልቀቅ። በማህፀን ውስጥ በጽንሱ ላይ የተጠመጠመ እባቦች አያለው። እሚጮህ እሱ ነው። እባቡ ሲፈታ የአልትራ ሳውንድ ውጤት ይቀየራል። አሜን አላላችሁም ግን? እባብ አራት እባብ እልልታ ጠባ ለኢየሱስ ክብር። ተነሽ ተነሽ። ማን ነው ስምሽ? በዘር ከየት ሀገር ነው የመጣሽው? ካርሲ። ምን ሆነሽ ነው የመጣሽው ስትመጪ? ነፍሰ ጡር ነበርኩ። የሶስት ወር ከ15 ቀን ምናምን ሆኖሻል። ምን አሉሽ? ተብዬ ከዛ እሁድ ዕለት ሄጄ ስመረመር ማስወገድ አለብሽ እድገቱን አቁሟል ብለዋል። በዛ ሲሉኝ ይሄን አላረገም ብዬ ያትራሳውንድና ወረቀት ይዤ መጥቻለሁ። ወደዚህ መጣሁኝ። እላዩ ላይ አራት እባብ ተጠምጥሞ ነበር እዚህ ማጸንሽ ላይ ያለው። የሚጠበቀውን እድገት ዶክተር ስላላየ ይውጣ አለ። አዎ። አሁን እባቡ ከላይሽ ላይ ሄዷል። አሜን። እድገቱ ይቀጥላል? አዎ። እንደዛ ብዬ ይቀጥላል እድገቱ። የውርደት ቀን የውርደት ቀን ነው። አቤት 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 አቤት። እልልታ እናንተ ደግሞ እልልታ እናንተ ደግሞ እልልታ። የውርደት ቀን የምን ቀን? የውርደት ቀን ለጠላቶቻችሁ። የውርደት ቀን ለእናንተ ደግሞ የረፍት ቀን። አቤት አቤት። የውርደት ቀን የውርደት ቀን የውርደት ቀን የውርደት ቀን። ተቃጠልኩ ወያ ተቃጠልኩ። ኦኬ ወያ ናሁ ና ና ና ወያ። ምን ምንድን ያረካት? ሷል ምን አረካት? ወያ ልበላት ነበር ልትበላት ነበር ወያ። አቤት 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 አቤት። ስማ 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 ስማ። ታታ አልቋላው። ምን አረካት? ተቃጠል። ኦኬ ተቃጠ። ስማ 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 ስማ። ስንት ናችሁ እዚህ ሆቴል ላይ ያላችሁ? እ ተቃጥሏል። ዛሬ ቀኔ ነው አለችኝ እኮ። ኦኬ ቀኔ ነው። ልታዋርድ። ጸልይ አታውቅም? ኦኬ ጸልይ አታውቅም? ልታዋርድ
ጸለየ ታቀም ነበር? አሃ 11 ሰዓት ተነስተህ ጸለየች። አጎ ሽንት ቤት ገባችና ሜዳ ላይ ዛሬ አለች ያባቶች አምላክ ዛሬ ቀኔ ነው ዛሬ ዘረዋን ዘር መንፈስ ይመጣል ብላ መጣም እንደዚህ እንደዚህ ብላ መጣች። ዛሬ ገለብጦ ነው እይ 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 ስል ሂድ ካፍሪ እልልታ ጥጨባ ለኢየሱስ ሎክ ያ ሎክ ኢየሱስ ነፃ ናችሁ ኢየሱስ የተባረከ አሜን። ተነሱ። የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ። እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ።